የኢትዮጵያን ሉዓላዊነት ላለማስደፈር ከታገሉና መስዋዕት ከሆኑ ጀግና አርበኞች ውስጥ አንዱ ናቸው። በጣሊያኑ የአምስት ዓመት ወረራም ከፍተኛ ተጋድሎ ማድረግ ችሏል። ራስ ደስታ ዳምጠው እኚህ ስመጥር አርበኛ በጣሊያን ጦር ተረሽነው የተገደሉት ከ86 ዓመት በፊት በዛሬዋ ዕለት ነበረ። የዕለቱን ከታሪክ ትኩረታችን ነው። ብሩክታዊት አስራት አዘጋጅተዋለች። The last of the fighting chieftains, Ras Destadento. የካቲትና ኢትዮጵያ የሚያጋምዳቸው የታሪክ ክስተቶች በርካታ ናቸው። በዚህ ወር ሊታወስ ከሚችለው የታሪክ ሁነት የሚመዘዘው ደግሞ የአርበኛ ራስ ደስታ ዳምጠው ታሪክ ነው። ኢትዮጵያ ከነበሯት አርበኞች ግንባር ቀደም ከሚጠሩት ውስጥ አንዱ የሆኑት አርበኛ ራስ ደስታ ዳምጠው በወራሪው የጣሊያን ጦር ተይዘው በግፍ የተገደሉት የካቲት 16 ቀን 1929 ዓ.ም ተመረተ በዛሬው ዕለት ነበር። አርበኛ ራስ ደስታ ዳምጠው በ1886 ዓ.ም ተመረተ መስቃን በአሁኑ አከላል ጉራጌ ዞን ውስጥ ነው የተወለዱት። የፊታውራሪ ዳምጠው ከተማ ሁለተኛ ልጅ ናቸው። በመጀመሪያ ልጅ ደስታ ዳምጠው ተብለው በቤተ መንግስት ባለሟል ሆነው ሲያገለግሉ ከቆዩ በኋላ በ1916 ዓ.ም ተመረተ የፈረሰኞች አዛዥ ስልጣን አገኙ። የቀዳማዊ ኃይለ ሥላሴ ልጅ የሆኑት ልዕልት ተናኘ ወርቅን ካገቡ በኋላ ስልጣናቸው እንደተጠናከረ ይገለጻል። ራስ ደስታ በደጃዝማችነት ማዕረግ በኃይለ ሥላሴ መንግስት ውስጥ ከ1921 ዓ.ም ተመረተ ከፋን አስተዳድረዋል። በ1925 ዓ.ም ተመረተ ራስ የሚለውን ማዕረግ ተሰጥቷቸው ሲዳሞንና ቦረናን አስተዳድረዋል። አርበኛው ራስ ደስታ ለስልጣኔ ሀገርን ለማዘመን ያላቸው ፍላጎት በወቅቱ ከነበሩ መሰሎቻቸው በተለየ ተራማጅ አድርጓቸዋል። ይሁን እንጂ በአድዋ ድል ሽንፈትን የተከናነበው ጣሊያ 40 ዓመት ሙሉ ቂሙን ቋጥሮ ዳግም በ1928 ዓ.ም ተመረተ በግራዚያኒ የተመረ ወደ ኢትዮጵያ መጣ። በጊዜው ጣሊያን ዘመን ያፈራውን ቴክኖሎጂ ያዳበሰውን የጦር መሳሪያና የጦር አውሮፕላን ነበር ይዞ የመጣው። በተቃራኒው ኢትዮጵያ ብዙም ያልተሻሻሉ ቁጥራቸውም ከ60000 የማይበልጥ መሳሪያዎችንና የማይበገር ወኔና ጀግንነት ያላቸውን አርበኞቿን ይዛ ነበር የተዘጋጀችው። ይሁን እንጂ በአውሮፕላን እየታገዘ የሚደረገው ጦርነት ከባድ ነበርና አዲስ አበባን ሊቆጣጠር ቻለ። ይሁን እንጂ ራስ ደስታ ዳምጠውን ጨምሮ ሌሎች አርበኞች የጣሊያን ኢትዮጵያን መያዝ የሚታሰባቸው አይደለምና ጦራቸውን ይዘው ሸመቁ። የነራስ ደስታ የሽምቅ ውጊያ ማድረግ ጣሊያን ይዞታውን በከተሞች ብቻ እንዲወሰን አደረገ። ፕሮፌሰር ባህሩ ዘውዴ የኢትዮጵያ ታሪክ በሚለው መጽሐፋቸው ላይ የራስ ደስታ ዳምጠውን ገድል እንዲከትበውታል። በደቡብ ኢትዮጵያ የራስ ደስታ ጦር በዶሎ በተባለ ቦታ ላይ በሰነዘረው ደፋር የማጥቃት እርምጃ ከሽፎበት ተሸማቆ ከተመለሰ በኋላ ጣሊያኖችን ረፍት መንሳቱን አላቋረጠም ብለዋል። በተለይም የራስ ዳምጠው ጦር ፈተና የሆነበት ጣሊያን እኒህን ጀግና አርበኛ ለመያዝ የጦር መሪያቸው ራሱ ግራዚያኒ የተሳተፈበት ዘመቻ ተደርጎ እንደነበር ፕሮፌሰር ባህሩ በመጽሐፋቸው አስፈረዋል። በዚህ ወኔና ጀግንነት ሲዋጊ ቆዩት ራስ ደስታ ጦራቸው የተመናመነና እየደከመ በመሄዱ በየካቲት 19 ቀን 1929 ዓ.ም ተመረተ በጠላት እጅ ወደቁ። ወራሪው ጣሊያን እኒህን አርበኛ በእጁ ባስገባ በሰዓታት ውስጥ ሊያቆያቸው አልወደደም። እንደ አደገኛ ደመኛ ስላያቸው በተያዙት ዕለት በግፍ ረሽኖ ገደላቸው። በዚህ ጊዜ በአዲስ አበባ ግራዚያኒ ላይ የግድያ ሙከራ መደረጉን ተከትሎ የካቲት 12 አስከፊ ጭፍጨፋ የሚካሄድበት ነበር። በዚህ ሁኔታ የተሰውት ራስ ደስታ ዳምጠው ጣሊያን ድል ከሆነ በኋላ አስክሬናቸውም ከተቀበረበት ቦታ ወደ ቅድስት ሥላሴ ካቴድራል እንዲያርፍ ተደረገ። ታሪካቸው ለትውልድ ይሻገር ዘንድ ስማቸው ጸንቶ ይኖር ዘንድ በስማቸው የሚጠራ ሆስፒታል ተሰርቶላቸዋል። በተመሳሳይ በአዲስ አበባ በስማቸው ጎዳና ተሰይሞላቸዋል። የሀገሬ ዜና ነው። አብራችሁን ስላላችሁ እጅግ አድርገን እናመሰግናለን።
በቆይታችን ከወደ ፔሩ በተቃራኒ ፍጥረታት መካከለ የሚደረገው ፍልሚያ የብዙዎችን ቀልብ ስቧል እናጋራቸዋለን። ወደ አጫጭር መረጃዎቻችን እናልፋለን። የኢትዮጵያ ሰብአዊ መብቶች ጉባኤ በአዲስ አበባና በኦሮሚያ ክልል በቅርቡ የተቋቋመው ሸገር ከተማ አስተዳደር ዜጎችን ከቤትና ንብረት አስገድዶ ማፈናቀል እንዲያቆም ጠየቀ። የመንግስት ባለስልጣናት ቤት በሚያፈርሱበት ጊዜ በቅድሚያ እንዲያሳውቁና በቂ ጊዜ እንዲሰጡም ኢሰመጉ በመግለጫው አመላክቷል። ይህ ተግባራዊ ካልሆነ ግን መንግስት ቤታቸው ለፈረሰባቸው ዜጎች ካሳ እንዲከፍልና ህገወጥ ድርጊት የሚፈጽመው አካላት ለህግ እንዲቀርቡም ጠይቋል። ኢሰመጉ በሌላ መግለጫው በወለጋ አካባቢ በሚካሄደው ግጭት በንጹሃን ላይ የሚፈጸሙ የሰብአዊ መብት ጥሰቶች በአስቸኳይ እንዲቆሙም አሳስቧል። በኦሮሚያ ክልል ቦረና ዞን ላለፉት 5 የዝናብ ወቅቶች ዝናብ ባለመዝነቡ ምክንያት የአካባቢው ማህበረሰብ ከፍተኛ የውሃ እጥረት አጋጥሞታል። ይህም ከ800,000 በላይ ሰዎች አስቸኳይ የምግብ እርዳታ ጠባቂ እንዲሆኑ አድርጓል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ባወጣው መግለጫ በቦረና ከ2.3 ሚሊዮን በላይ ከብቶች በዚሁ ድርቅ ምክንያት መሞታቸውን አመላክቷል። ፓርቲው ድርቁ ያስከተለው ጉዳት እየተባባሰ መጥቶ ሰዎች እየሞቱ እንደሆነም ገልጿል። በደቡብና ሶማሌ ክልል አንዳንድ አካባቢዎችም ይኸው ከባድ ድርቅ ጉዳት እያደረሰ ቢሆንም የክልልና የፌደራል መንግስት ለአካባቢው ህዝብ ያደረጉት ያለው ድጋፍ በቂ ያለመሆኑን ፓርቲው ባወጣው መግለጫ አስታውቋል። በመሆኑም መንግስት ተገቢውን ትኩረት እንዲያደርግም አሳስቧል። የተመድ ስደተኞች ኮሚሽን በሶማሊላንድ አኖስ ከተማ ከቀለጠው ግጭት ሸሽተው ወደ ኢትዮጵያ የገቡ ስደተኞች ቁጥር 83,000 መድረሱን አስታወቀ። ስደተኞቹ በሶማሌ ክልል ዶሎ ዞን በሶስት ወረዳዎች መጠለላቸውን ኮሚሽኑ ጠቅሷል። ኮሚሽኑ በምግብ እጥረት ለተጎዱ 1500 ስደተኞች ከሶማሌ ክልል የአደጋና ስጋት ስራ አመራር ቢሮ ጋር በመተባበር አስቸኳይ እርዳታ ያቀረበ መሆኑንም ተመድ አስታውቋል። በጦርነት ውስጥ ለነበሩ አካባቢዎች ከ157,000 ሜትሪክ ቶን በላይ የምግብ ድጋፍ መሰራጨቱን የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን አስታወቀ። በሁለተኛ ዙር አስቸኳይ የምግብ እርዳታ ለሚያስፈልጋቸው 21.2 ሚሊዮን ሰዎች መሰራጨቱም ተገልጿል። ኮሚሽኑ 1 ሚሊዮን ሊትር ነዳጅ ወደ ትግራይ አካባቢዎች መላኩንም አስታውቋል። መላው ኢትዮጵያ በሚሊዮን የሚቆጠሩ ሰዎች አስቸኳይ የምግብ እርዳታ እንደሚያስፈልጋቸው መናገራቸውንም ሲጂቲኤን ዘግቧል። የተባበሩት መንግስታት ድርጅት ሩሲያና ዩክሬን ጦርነት የዓለም ህዝብን ስነ ልቦና ጎርቶታል አለ። የድርጅቱ ዋና ጻፊ አንቶኒዮ ጉተሬዝ በጦርነቱ በርካታ ሰላማዊ ሰዎች በመገደላቸውና ከቤት ንብረታቸው በመፈናቀላቸው የዓለም ህዝብ ጭንቀት ውስጥ ከቶታል ብለዋል። የዩክሬንና አጋሮቿ ሩሲያ ከዩክሬን በአስቸኳይ ለቃ እንድትወጣ የሚል ጥያቄ ለተባበሩት መንግስታት ድርጅት ማቅረባቸውም ተመላክቷል። ይህን ተከትሎ ሩሲያም በተባበሩት መንግስታት የሩሲያ አምባሳደሯ በኩል አሜሪካና አጋሮቿ መላውን ዓለም በጦርነቱ ለማሳተፍ ተዘጋጅቷል፣ ዓለም ይህንን መገንዘብ አለበት የሚል ፈጣን ምላሽ መስጠታቸውም ተሰምቷል። አስቀድመን እንነግራችኋለን ወዳልናችሁ መረጃ እንሸጋገር። ፔሮች በየአመቱ የሚያካሂዱት ብዙ አስደናቂ ፌስቲቫሎች አላቸው። ከነዚያ ውስጥ አንዱን ተከታትለን እንመለስ። የፔሩ ማህበረሰቦች አብዛኛውን ጊዜ በሌሎች ሀገራት ባልተለመዱና ወጣ ባሉ ስርዓቶቻቸው ይታወቃሉ። ሀገሪቱ አዲስ አመትን ለመቀበል ጥቂት ቀናት ሲቀራትም የተጣሉ ሰዎችን ለማስታረቅ እርስ በርስ እንደሚያፋልሙ ከዚህ ቀደም ነግረናችሁ ነበር። ዛሬም ሀገሪቱ በየአመቱ የምታሰናዳውን ለየት ያለ ዝግጅት ልናስተዋውቃችሁ ወደድን። ዝግጅቱ የደም ፌስቲቫል ይሰኛል።
ከተለያዩ አካባቢዎች የተውጣጡ በርካታ ሰዎች የሚታደሙበት ሲሆን በገመድ በታጠረ ቦታ ውስጥ ሁለት አካላት ገብተው ይፋለሙበታል። ብዙዎችን የሚያስገርመውም ፍልሚያው የሚካሄደው በመዋጋት በሚታወቀው በሬና ኮንዶር በተሰኘ ዩፍ ዝርያ መሆኑ ነው። የአቋም መፈተሻ ግጥሚያዎች በሁለት በሚመጣጠኑ አካላት መካከል የሚደረጉ ሲሆን ፒሮያውያን በመጠንም በዝርያም የማይገናኙ ፍጥረታትን በየአመቱ ማፋለማቸው የብዙ ሰዎችን ቀልብ ስቧል። ለመሆኑ ይህን አይነቱን ድርጊት ምን ሲሉ አሰቡት? ለዚህ ጥያቄም በቂ መልስ አለን ይላሉ። ኮንዶሩን በሬው ላይ ስናየው ነፃ መሆኑን እየተመለከትን ነፃ መሆናችንን እናስባለን። እኛም የስፔን ቀኝ ግዛት ጥገኞች አይደለንም። ስለዚህ ይህ ወፍ የነፃነታችን መገለጫ ነው። በመጠን ትልቁና ባሉት ቀንዶች የሚፈራው በሬ የቹን ወፍ ለመዘረር ደቂቃዎች አይበዛበትም የሚሉ በርካቶች ቢሆኑም ውድድሩን ካዩ በኋላ ግን ሐሳባቸውን ለመቀየር ይገደዳሉ። ወፊቱም ይዋዝ አይደለችምና ይህ አስገራሚ ውድድር ፒሮስ በመትገኝ ትንሽ ከተማ የተጀመረ ሲሆን አሁን ላይ ከበርካታ ሀገራት ፍልሚያውን ለመከታተል ወደ ሀገሪቱ ይፈልሳሉ። የሀገሪቱ ባለስልጣናቶችም ለዝግጅቱ ትልቅ ትኩረት በመስጠት በየአመቱ ማዘጋጀታቸውን ቀጥለዋል። The festivities come to an end when the condors return to the skies in a ceremony known as the Cachar Party.